Hello, hi, እንዴት ናችሁ? ዛሬ በድጋሚ በሌላ ስራ ወይም በሌላ ቪዲዮ ተገናኝተናል። ዛሬ ማቀርብላችሁ ሰላጣ ነው። በጣም ቀላል ሲምፕል የሆነ ነገር ነው። ምን እንዳሉኝ ይገልጻለሁ። እዚህ ጋር የተቀቀለ ፓስታ አለኝ፣ እዚህ ጋር ማዮኔዝ አለኝ፣ እዚህ ጋር ደግሞ ኩከምበር ወይም ኪያር አለኝ፣ እዚህ ጋር ቢንስ አደንጓሬ የቆርቆሮ ነው፣ በደንብ አድርጋችሁ እጠቡ። እዚህ ጋር ሽንኩርት አለኝ፣ እዚህ ጋር አዋዜ ወይም ደግሞ ቺሊ መጠቀም ትችላላችሁ፣ ፍሬሽን መጠቀም ትችላላችሁ። ግን ይሄ አዋዜ ቢሆን ደግሞ ምርጥ ይሆናል ማለት። እዚህ ጋር ፓስሊ ያለኝ እርጥብ ቅጠል፣ ኮሪያንዳም መጠቀም ትችላላችሁ፣ ድንብላል እርጥብ ቅጠል መጠቀም ትችላላችሁ። እዚህ ጋር ፍሬሽ ቲማቲም አለኝ። በጣም ቀላል ሲምፕል ስራ ነው። ወደ አሰራሩ እንሄዳለን። እሺ፣ ሰፊ ሳህን ታዘጋጃላችሁ። ከዛ የተቀቀለውን ፓስታ ወይም መኮረኒ የፈለጋችሁትን ነገር ታስቀምጣላችሁ ውስጡ ማለት ነው። ከዛ የነበሩንን እነዚህ ቬጅቴብል እጨምራለሁ። ኩከምበር ፓሽን እጨምራለሁ። ሽንኩርት ፍሬሽ ሽንኩርት እጨምራለሁ። ቲማቲም ፍሬሽ ቲማቲም እጨምራለሁ። ቢንስ እጨምራለሁ። የቆርቆሮ ነው፣ በደንብ አድርጋችሁ እጣቡ ብያለሁ። እሱን እንጨምራለን። እዚህ ጋር ጥቁር ቅመምና ጨው እንጨምራለን። ከዛ ምን እንጨምራለን? አዋዜ ወይም ቺሊ እንጨምራለን። ቃሪያ ሶስ እንጨምራለን። ከዛ ምን እንጨምራለን? ማዮኔዝ እንጨምራለን ማለት ነው። እነዚህን እንጨምራለን። ከዛ እነዚህን በደንብ አድርገን እንደባለቃለን፣ ሚክስ እናደርጋለን። ከዛ ቀጣዩን አብረን እናያለን። እሺ፣ ይኸውላችሁ በጣም ቀላልና ምርጥ የሆነ ሰላጣ ይሄ የቬጅቴብል ይሄን ይመስል ነበር። ቀላል ሲምፕል ስለሆነ ስላላችሁኝ ኮሜንት ኢሜል ስላደረጋችሁኝ ነው የሰራውላችሁ። በጣም አሪፍ ነው፣ ምርጥ ነው። ስሩና ተመገቡ። በ5 ደቂቃው ሰርታችሁ የምትገመገቡት ነው። በሌላ ስራ እስከምንገናኝ ለዛሬ ይሄ ነበረ። ቻው።